ከኦሮሚያውን ጀምር። ምናልባት ቅርበትም አለ ብዬ ስለማስብ ከሌሎቹ በላይ ካሉት ነገሮች በኦሮሚያ ያለው ሁኔታ ምን ይመስላል? የኦሮሞ ፖለቲካም ወዴት ነው እየሄደ ያለው የሚል ነገር እንድናነሳ አንዳንድ ነገሮች ላንሳ። አያና፣ ቅድም የጀመርከውን የሰላሌን ጉዳይም በደንብ ወይ ሰላሌ ወይም እዛ አካባቢ ያለው ነገር ገፊ ምክንያቱ ምንድን ነው? ማንን ነውስ የጠየቁት? ያን ጥያቄ እስከ ፈጣሪ ድረስ የጠየቁበት ምክንያት ምንድን ነው የሚለውን ጨምረ በአጠቃላይ የኦሮሚያ ላይ ያለው ፖለቲካ ወይም የኦሮሞ ፖለቲካም ካልነው አላቅም፣ በኋላ ዲፋይን ልናደርገው እንችላለን። ምንድን ነው እየተመለከትክ ያለው? ዝርዝር ነገሮች ይገባለሁ፣ ግን ያንተን አጠቃላይ ግምገማና ምልከታ መስማት እፈልጋለሁ። በኦሮሚያ ምንድን ነው ያለው? የኦሮሞ ወይም የኦሮሚያ ፖለቲካ ስንል በጣም ሰፊ ነገር ሰፊ ሬንጅ ነው የምናወራው። እኔ በሶስት ወይ እንደዚህ አራት ሶስት ቦታ ከፍያ ያለው በትንሹ፣ አንደኛው በመንግስታዊ ማዕቀፍ ውስጥ ያለው የኦሮሞ ፖለቲካ አለ። ምን ማለት ነው? የኦሮሚያ ክልል ውስጥና የኦሮሚያ ክልል ከሌሎች ክልሎች እና ከፌዴራል መንግስት ጋር ያለው ግንኙነት መስተጋብር ፖለቲካ የኦሮሞ ፖለቲካ ወይም የኦሮሚያ ፖለቲካ ሊባል ይችላል። ራሱ አንድ ቅርንጫፍ ነው የዚህ። ሌላኛው የኦሮሞ የሰላማዊ ትግልን ወይም የተቃዋሚ ፓርቲ ተብለው ሰላማዊ ትግልን የመረጡ አካላት የሚያካሂዱት ፖለቲካ አለ። አሁን ኦቦ መረራ እዚህ ናቸው ያሉት፣ ካፋው የሚባለው ወፍሲ፣ የአባው ወይም ኦነግ የሚባለው ደግሞ ራሱን ይቻላል፣ ሌሎችም ድርጅቶች አሉ። እነኚህ በሰላማዊ መንገድ ህዝብን የማደራጀት የማንቃት ለምርጫ የመዘጋጀት የመወዳደር የተለያዩ ጫናዎችን የማድረግ ከዲፕሎማቲክ ኮሚኒቲ ጋር የመገናኘት ስራ የሚሰሩ፣ ይሄኛው ደግሞ ራሱን የቻለ ሰላማዊ ዊንግ የኦሮሞ ፖለቲካ የሚባለው የተቃዋሚ ፖለቲካ የሚባለው ነው። ሶስተኛው የታጠቁ ኃይሎች በጀነራሊ በጥቅል ስሙ ኦላ ኦሮሞ ሊብሬሽን አርሚ ተብሎ የሚጠራውን የኦላ በሚለው ነው የሚጠቀምበት። በአማርኛው ሰዎች አንዳንድ የሆነ ሰ ምናምን አድርገው እንትን ይሉታል። ሪሊ ብዙም እንትን ይሉ ጣዕሙ ስለሌለው እኔ ኦላ በሚለው ነው የምጠቀምበት። ኦላ ማለት በኦሮምኛው ወቦ የሚሉት ማለት ነው። ደብሊው ቢዮ መንግስት ሸኔ ብሎ የሚጠራቸው ማለት ነው። መንግስት በሚጠራቸው ስም የራሱ ቁጥር ስም አለ፣ እነሱ መንግስት የሚጠሩበት ስም አለ። እዛ ውስጥ ኢንቮልቭ ማላደርግበት ምክንያት አለ። ሰው ራሱን በሚጠራበት ስም መጥራት ነው። አንተ ኤርሚያስ ራስን እየቻል እያልክ እኔ ያዕቆብ ብልህ ነው ምንድን ነው የምትፈልገው ልትለኝ ትችላለህ። ስሜን ነገር ያለ ምን ነገር ነው የፈለገኝ ልትል ስለምትችል እዛ ውስጥ አልገባም እኔ። ኦላ ደግሞ ኦላ ውስጥ ራሱን የቻለ ስትራክቸር አለ። ራሳቸውን ኦላ የሚሉ አንዱ ሌላውን ኦላ አይደለህም የሚለው አይነት ነገር ሊኖር ይችላል። ግን ኦላ የሚለው አርምድ ስትራግል በመሳሪያ በትጥቅ ትግል የኦሮሞ ሊብሬሽን ፍሮንትን የኦነግን አይዲዮሎጂ በመሳሪያ ሜተድ ነው መሳካት ያለበት ብለው የሚያስቡ የዛሬ 6 ዓመት አካባቢ ከፖለቲካል ዊንጉ ከኦኤልኤፍ ፖለቲካል ዊንግ ሰፕሬት አድርገው ወደ ትጥቅ ትግል የገቡ ጃልመሮ ድሪባ ፎርሞስ ፓርቲ የሚመራው ማለት ነው። እሱ ራሱን የቻለ የኦሮሞ ፖለቲካ አንዱ ክንፍ ነው። በትጥቅ ትግል ሶስት ክንፍ ያለው ነው። እዛ ሶስት ክንፍ ውስጥ በጣም ራሱን የቻለ የሰንትኑ የሰላማዊ የፖለቲካ ትግል ውስጥ ያሉት ትንሽ ይሻላሉ፣ እንደው ስምስማቸው ድርጅት የያዙ እንጂ ለምርጫ ውድድርም አብረን እንሰራለን የሚል ነገር ያስተጋባሉ። አብረው በጣም እንትን አላቸው፣ ቅርርብ አላቸው። እነሱ ብዙም ሽኩቻም የለው ፓወር ስትራግል ሌሎች ሰጥ አገባዎች የሚበዙት የትጥቅ ትግሉ ጋር ያለው እና የመንግስት ስትራክቸሩ ጋር ያለው ነው። የመንግስት ስትራክቸሩ ጋር ያለው በኦፊሻል እንትን ነው የሚካሄደው፣ በኦፊሻል ሜቶዶቹ ነው የሚካሄደው። ከውስጡ ያሉ ሰዎችን የሚያስተካክልበት፣ የድርጅት እርማት የሚሰጥበት፣ ከፌዴራል መንግስት ጋር የሚነጋገርበት እና የሚሰራበት፣ ራሱ ክልል ውስጥ ጨፌውን የሚያስተዳድርበት እና ቢሮዎችን የሚያስተዳድርበት ሂደት አለ። ይሄ ሰፊ ዊንግ ነው። አሁን ባለንበት ሁኔታ በመንግስት በኩል ያለው ጀነራሊ በመንግስት በኩል ያለው ትላንትና ትዊተር ላይ እኔ ትዊተር አልገባም ትዊተር ስፔስ ገብቼ እንደ አጋጣሚ እየተጫወቱ እየሳቁ ደርሼ መሀል ገብቼ ነገሩን ቁም ነገር አደረግ ነው መሰለኝ ስንወያየ ነበር ነው። ኢትዮጵያ ውስጥ በዚህ ሰዓት መሳሪያ ይዘው ያሉ አካላት በሙሉ ዲቪዥን ፌስ አድርገው ነው ያሉት።
በሙሉ በመሐከላቸው ይብዛም ይነስም ፖለቲካ እንድምታ ይኑረው አይኑረውም በፐርሰናል ግጭትና በፓወር ስትራግል ላይ ይሁን ግን ቲፒኤልኤፍም ኦላም ፋኖ በመሐከላቸው ሜጀር ዲቪዥኖችና ግጭቶች በአንዳንድ ቦታዎች ላይ ነፍስንም እስከማጥፋት ድረስ የሚደርስ መሳሪያንም ያካተተ ጭምር ግጭቶች ይታዩባቸዋል። መሳሪያ ከያዙት ውስጥ መንግስት ብቻ ነው እንደዛ አይነት አንጃ የሌለው ማለት ነው። So, በኦሮሞም the same applies. የገቨርንመንታል የሆነው ነገር ሞር ከህዝብ ጋር ያለውን መስተጋብርና አካላት ጋር ያለውን መስተጋብር ትተን ራሱ በውስጡ ያለውን ስናይ በውስጡ ያው ስሙዝሊ እየሄደ ያለ ይመስላል። አዳማ ናቸው ሰሞኑን ጥሩ ነገር እንዳላቸው ነው እንግዲህ ከነሱ ያሉ ምንጮች የሚያስተጋቡት መናበብ ይታይባቸው እና ሶ ይሄ ነው ጀነራሊ ያለበት ሁኔታ። በታጣቂው በኩል ያለው አሁን ሰላሌ ላይ ያነሳነው ነገር እነሱ በሚያደርጉት ስትራግል የፓወር ስትራክቸሩ ላይ ያለ ችግር አለ። በህግ የተመራን አይደለንም የፐርሰናል ኢንትረስቶች እና ስሞል ግሩፖች የሚያመጡትን ነገር በግድ ያስፈጸሙብን ነው የሚሉ ኮምፕሌን የሚያደርጉ ወደ ሴንተር ያሉ አሁን ሰላሌ አካባቢ እና ሸዋ አካባቢ ላይ ያለው የማከላዊ እዝ የሚባለው የማከላዊ አካል በጃልሰኝ የሚመራው ኮምፕሌን የሚያደርጋቸው ነገሮች አሉ። ከምዕራብ ደግሞ ያለው የወለጋ አካባቢ ያለው በሜንሊ በኮማንደር በጃልመራው የሚመራው ቡድን ጋር ደግሞ ያለው ነገር ይሄ ዝም ብሎ እንደሽፍታ ሁሉም ኮማንደር ሆናችሁ የምትሄዱትን አይቻልም። ወደ ሴንትራል ኮማንድ ትገቡና ከእኔ የሚመጣው ከላይ የሚፈሰው ነገር ማስፈጸም አለባችሁ። ከዚህ የሚያፈነግጥን አካል ያው ከመንግስት ጋር ያለውን ነገር ሊፈታ በተነሳበት ውጭ ለመፍታት የሞከር ነገር ህዝብ ውስጥ ከፍተኛ ግጭቶችን ከፍተኛ ጉዳቶችን ሰዎች መሞት መታገት ከልክ ያለፈ ጉዳት ስለመጣ ማዕከላዊ ኦሮሚያ አካባቢ ላይ ያለው ህዝብ ተመሮ ወጥቶ ፈጣሪውን የመለመን ነገር ከመንግስት ጋር በመታረቁት ነገር እንጎዳለን እርስ በርስ በመታረቁት እንጎዳለን እስከ መቼ ይል ያው ፈጣሪውን ነው የለመነው። because እኛም አሁን ምን ተቸገረው ነው ዋር ስንል ለምን መንግስትን ሄደ ነው ዋር አትለውም እኛን ተወን እሱንም ይደበድብበት ነው ይላል። የመንግስት ሰዎች ደግሞ ህጋዊ መብታችን እኮ ነው እኛ ነው ህገ መንግስታዊ መንግስት ህዝብ የመረጠው መንግስት ጋር ምን ግብግብ ያስይዛል ሂድና ሽፍታውን ቁም ብለው እንጂ ይላል ነው እዛ ስትሄድ እዚህ የሚመለስ ነገር አለ። ስለዚህ ህዝቡም ይሄን የነቃ የበሰለ ካልቸር ስላለው ሁለቱንም ትቶ አምላኩን ኖዋር የማለት ያህል መማጸን ጀመረ በባህሉ ማለት ነው። እኛ ለዛ ነው ሁለቱንም ትተን ህዝቡን ነው ሳይለንት ማጆሪቲውን ተነስና አቁሙ በላቸው ያንተን ስም ጠርተው ነው የሚገሉና ወደዛ ህዝብን ሞቢላይዝ የማድረግ ህዝብን የማንቃት ድምጸቱን የመቀየር ሚዲያ ላይ መሬት ላይ ብዙ የህዝብ ድምጽ የሚያስተጋቡ ፖለቲከኛውን ዝም ብለን አንዳንዴ በድፈናው ዝም ብለን እንወቅሰዋለን ጥሩ አይደለም። በጣም ልዩ ፖለቲከኞች በጣም አሉ ብዙ አይደሉም ብዙ አይታዩ ይሆናል እንጂ ለህዝብ በጣም የሚቆረቆሩ ፖለቲከኞች አሉን። በዚህ አጋጣሚ ማይ ኮንዶለንስስ ለፕሮፌሰር በየነ እና ቤተሰቦቻቸው ትክክለኛ የሚያስፈልጉን አይነት ፖለቲከኞች ናቸው። ቢኖር ብንችልና ደም መስጠት ቢችሉ እንደውም ደማቸውን ለእያንዳንዱ ፖለቲከኛ በስሪንጅ መውጋት ብንችል የፕሮፌሰር በየነ መንፈስ ቢያድርባቸው ጥሩ ነው ብዬ አስባለሁ። ለጥቅም የማይስገበገቡ እንካ ብለህም የማይቀበልህ ሰው ማለት ነው። ህዝብን ለማገልገል ከመንገዱ ወጥቶ መሄድ ጥቅሙን የሚያጣ የሰከነ አእምሮ ያለው ለሚናገረው ነገር ተጠንቅቆ ፈትሾ የሚናገር ህዝብን እንደ ህዝብ አንድ ቀን ሳይናገር ህይወቱን ሙሉ ያገለገለ ትልቅ ሰው ነው። የምንረሳው አይነት አይደለም። ግን ትልቅ ፖለቲካል ሲግኒፊካንስ ላይ መድረስ ሳይችል እዛው ሚዲዮከር የሚባለው ቦታ ላይ ረጅም ጊዜ የፈጀበትም አንዱ ምክንያት እንደዛ የኢትዮጵያ ፖለቲካ የሚጠይቀውን ጥፍርና ጥርስ ስለሌለው እና ለህዝብ ያለው ነገር ለህዝብ ተቆርቋሪነት ያላቸው አሁንም ብዙ ፖለቲከኞች አሉ። ምድሉ ላይ ያሉ፣ ወደ ላይም ያሉ፣ ውጭም ያሉ፣ ኢንተርናሽናል ኮሚኒቲ ውስጥ ያሉ የተማረው ህዝባችን ፕሊስ አትተኙ። ራሳችሁን ቤት ሞርጌጅ ብቻ የምትከፍሉ አትሁኑ። ተነሱ፣ ድምፃችሁን አሰሙ፣ ደብዳቤ ጻፉ፣ ጎትጉቱ፣ የህዝቡን ድምፅ አስተሙ የሚለውን ነገር እንስራ የሚል ነው እና የኦሮሚያ ፖለቲካ ላይ ያለው ነገር ይሄ በሶስት ከፍዬ ነው የማየው። በታጠቀው አካል በኩል ያለው ከፍተኛ ቻሌንጅ ስለፈጠረባቸው ኢንተርናሊም ከመንግስት ጋር ያለውን ግጭት ሰላሌ አካባቢ ላይ ህዝቡ ወጥቶ ድምፁን አሰምቷል። ወደ ፈጣሪው በዚህ አጋጣሚ ከዚህ በፊት ቲክታክ ላይ ተናግሬ ያለው ፈገግ ሊያስብል ይችላል ትንሽ። አንዱ ሰውዬ
መቶ ብር ለቤት ኪራይ ጎሎት ይጸልያልና ጸሎት ቤት ሄዶ ሀብታሙ ደግሞ የመቶ ሚሊዮን ዶላር ምንዛሪ አቶ ነው የሚጸልየው እና ጸሎት ቤት ተንበርክከው የድሃው በጣም ይጮሃል። አምላኬ ሆይ መቶ ብር ሲል ሀብታሙ ተነስቶ ከዋሌቱ ውስጥ መቶ ብር አውጥቶ ከያዝ ኔትወርክ አታጨናንቅብን አለው እና ምን ማለት ነው? እሱ ወደ ፈጣሪው ቢሆንም የጮኸው በአቅራቢያው ጉዳዩን ሊፈታ የሚችል ሰው ስለነበረ ፈታለት እና የሰላሌም ሕዝብ ዛሬ ወደ ፈጣሪው ሲጮህ በአቅራቢያው ያሉ ባለስልጣኖች፣ የመንግስት አካላት፣ የኦላ አካላት የተወለዱበት የወጡበት ሕዝብ እንደመሆኑ አስበው ልክ ከዋሌቱ አውጥቶ መቶ ብር እንደሰጠው ሰውዬ እነሱ የሚመኙትና የሚፈልጉት መቶ ሚሊዮን ቢሆኑ ሕዝቡ የሚፈልገው አንድና አንድ ናት፣ ሰላም ነው እና እሷን አውጥቶ መጅረጥ አድርገው እንዲሰጡት ጠይቃለን። ጥሩ እስቲ ወደ እንዴብ ዝንየው ይሄን ነገር ሶስት ክፍፍል አድርገዋል እንዳልኩ የመንግስት ፓርቱ ወይም የመንግስት ገጽታው በአብዛኛው የኦሮሚያ ክልላዊ መንግስትና ራሱ ፌዴራሉ ላይም ያለው አካል አለ። የተቋማት ፓርቲ ፕሮፌሰር መረራ ኦፌኮም ኦነግም አለ። እንግዲህ እነሱ አሁን በጣም በማማረር ላይ ነው ያሉት። በተለይ ፕሮፌሰር መረራን የተወሰነ እናነሳቸዋለን። ከሁለት መቶ ምናምን ጽህፈት ቤት አራት ነው አምስት ጽህፈት ቤት ብቻ ነው የቀረን ብለው ሲናገሩም ሰምቻለሁ ተዘግቶብን። የታጣቂዎቹ አሉ፣ ኦሮሞ ሊብሬሽን አርሚ። እኔም አንድ አካል ስሜ ይሄ ነው ካለ መጠራት ያለበት በዛ ስሙ ነው ብዬ ነው ማም ነው። መከባበርም ይመጣል እንደዛ ሲሆን፣ አይ ስምህ እንዲህ ነው ብለህ ስትለጥፍ ሌላ ነገር ስለሚኖረው ይህን ከዚህ በፊትም እኔም አንስቼዋለሁ። ዞሮ ዞሮ ኦኬ፣ ሶስቱን እናንሳና ምንድን ነው አሁን የኦሮሞ ፖለቲካ ብሔርተኝነቱን ጨምሮ፣ ዞሮ ዞሮ ከብሔርተኝነት ጋር የተሳሰረ ስለሆነ ያሉ በምን ሁኔታ ላይ ነው ያለው? አሁን ምንድን ነው ኢዜሬኔ የትርክት ለውጥ አለ ብለህ ታስባለህ? አሁን ዛሬ ላይ ቆመህ አንዳንዶች ተቀዛቅዘዋል ብለው የሚሉ አሉ። እንደው ግልጽ ለማድረግ የኦሮሞ ፖለቲካ የብሔርተኝነቱን ጤናማ ብሔርተኝነት ችግር አለው ብዬ ስለማላምን ማለት ነው። ፓትሪዮቲክ የሆነ ተራማጅ የሆነ ብሔርተኝነት ምንም ችግር የለውም። እዛ ውስጥ ነው አይደለም ሌላ ጉዳይ ሆኖ ማለት ነው። ነገር ግን በአንዳንዶች ዘንድ በተለይ ለውጥ ከሚባለው እንግዲህ እንደምታስታውሰው ከለውጡ በፊት እኔም ምስክር ነኝ ብዬ አምናለሁ፣ ብዙ አዳዲስ ትርክቶችን፣ ጠንካራ ስታንዶችን የምትሰማው ከኦሮሞ ፖለቲካ ኤሊቶች ነበር የምትሰማው። ሚዲያም ብትሄድ ኦኤምኤን አለ፣ እነ አቶ ጀዋር ነበሩ፣ እነ ስቄል ፕሮፌሰር ስቄል ነበሩ፣ እነ ዶክተር ጸጋዬ አራርሳ ወዘተ ወዘተ ብለ መጠራቸው፣ እነ ዶክተር ሄኖክ ማለት የሆነ የፖለቲካ ኔሬቲቭ ቀረፃ ውስጥ በተለይ ውጭ ላለነው አካላቶች ትልቅ ሮል ነበራቸው። አገር ቤትም ያለው የተወሰነ ሌሎችም አውሮፓ ምናምን ያሉ ይቅርታ ያልጠራዋችሁ ሰዎች እዚህ ውስጥ እየከተታችሁ ራሳችሁን ቢታሰቡ ደስ ይለኛል። አሁን ያ ነገር አልመለከትም። አዲስ የትርክቶች፣ የአቅጣጫዎች፣ የምናምኖች፣ የዲቤት የማድረግ እንደዚህ አይነት ነገር አላይም። ኢንክሉዲንግ የኦሮሞ ስተዲ ኦሳ የሚባለውን ጨምሮ ማለት ነው። እና በትርክት ለውጥ አምጥተዋል፣ ተቀዛቅዘዋል፣ ተጠናክረዋል። ምንድን ነው የሆነው የኦሮሞ ፖለቲካ ኢንክሉዲንግ ብሔርተኝነቱ ምንድን ነው ግምገማህ? አዎ እንግዲህ ይሄ ትንሽ ጠለቅ ያለ ግምገማም የሚጠይቅ ነገር ነው። ግን እንደው ከላዩ ዝም ብለን ሰፈፉን እናውራው ካል የጦር መሳሪያው የተነሳበት መንገድ እና ማኔጅ የተደረገበት መንገድ ቨርስስ ይህንን የፖለቲካል ጥያቄ ማዕከል አድርጎ የራሱን ፍላጎቶችንም ጨምሮ የሚታገለውን አካል ለማስተናገድ የተሄደበት በመንግስት በኩል ቨርስስ ሴኩሪታይዝ የማድረግ ነገር ጋር ተያይዞ ሰፊው የፖለቲካል ኤሊት የሚባለው አካል የመረጣቸው ሁለት መንገዶች ናቸው ያሉት። አንደኛው ነገር እስኪጠራ ድረስ መሳሪያ የጦር መሳሪያ ሲገባ የጦር መሳሪያ ያለበት ነገር የሰላማዊውንና ይሄ ፖለቲካል ናሬቲቭ ቢልድ የምታደርግበትን ህዝብ ሞቢላይዝ የምታደርግ ህዝብን የምታነቃበትን መንገድ ይዘጋዋል። መሳሪያውን ብቻ እንድትጠራው እሱን ብቻ እንድታሞግሰው ወይም እንድትቃወመው ነው መንገዱ። ሌላኛውን መንገድ ይዘጋል፣ ያዳፍነዋል።
የፖለቲካ ምህዳርን የማጥበብ የመስጋት አቅም አለው ጦር መሳሪያ because የመጨረሻ ላስት ሪዞርት ስለሆነ የሰው ነፍስ ከመጥፋት ያለፈ ወይም የራስን ነፍስ ከመስጠት ከመሞት ያለው የሚበልጥ እንግዲህ ሌላ ሜጀር የለም ምንም ወረቀት ለጥፈ ምንም ተወያይተ ምንም ካውንስል አድርገ ምንም አልፋሃል ያንን ሁሉ ስቴጅ ዘለሃል ማለት ነው ወይ አልፈህበት ነው የሄድከው ወይ ዘለኸው ነው የሄድከው እንደ ማህበረሰብ የኦሮሞ ማህበረሰብ አንድ ስፔሲፊክ የሆነ አካል ሙሉ በሙሉ ይደግፋል ወይም ሰፊና ከፍተኛ የሆነ ድጋፍ አለው ማለት አትችልም ዛሬ ባለንበት ይዘት መንግስት ከፍተኛ ድጋፍ የሚያሳይባቸው የተለያዩ ቦታዎች አሉ የራሱን ስትራክቸር ወደታች ያወረደባቸው የካድሬዎቹ የፖለቲካ ድርጅት አባል የሆኑ ሰዎች በጥቅምም ሆነ በፖለቲካ አሳቢያው አምነው ከዚህ መንግስት ጋር የቆሙ በጣም ሰፊ የሆነ የኦሮሞ ህዝብ ፖፑሊስ አለ የኦላን አይዲያ የሚደግፉ የኦላን አይዲያ ማለት የአባውን አይዲያ በጦር መሳሪያ ማስኬድ ነው ያለብን ከዚህ መንግስት ጋር ዲል አድርገን ተነጋግረን በመርጫ ተወዳድረን የሚፈታ አይደለም ጉልበትን መጠቀም አለብን የሚለውን ሐሳብ የሚደግፉ አምነውበትም ሆነ በጥቅም ተገናኝተውም ሆነ በብዙ ነገር ምክንያት በፕሮፓጋንዳዎች በተለያየም ነገር ሊሆን ይችላል ሰፖርት የሚያደርግ ሰፊ አካል ነው ያለው በተለያዩ አካባቢዎች ላይ አውትወርድሊ ወጥቶ የሚሰራ መንገሳቀስ ሊኖር ይችላል ላይኖር ይችላል ግን ሰፊ አለ የሰላማዊ ፖለቲካ ድርጅቶች በጣም የጠበበ ሰፖርት ማርጅን ነው አሁን ያላቸው በጣም የጠበበ በትልቁ ሼር ያለው በእነዚህ በሁለቱ በታጠቁ አካላት ውስጥ ነው አንዱ መንግስት ሌላኛው ደግሞ ኦላ ማለት ነው ይሄን ዲፈረንስ ዩዘር ስታበቃ እንደ አንድ ህዝብ ለዚህ ህዝብ ታገላል ለዚህ ህዝብ ሰራለው ምትል ከሆነ ሰፊ ድጋፍ ለመንግስት የሚያደርገውን ህዝብ ላንተ ነው የምታገለው ያልከው ነው ማለት ለሱ የምትታገል ከሆነ ጦር መሳሪያ ካነሳ ዲፊት ታደርጋለህ ያንን ምን ማለት ነው ልገልህም ደሞ ይችላልው ግረ መንገዴ ነው ላንተ ነው የምታገለው ግን ሰፖርትህ በዚህ አቅጣጫ ከሆነ ኢንቮልቭመንትህ ፖለቲካል ከሆነ ጥቆማ መታረክ ከሆነ ለትሞትም ትችላለህ ማለት ነው አደጋ ሊደርስብህም ይችላል because አንተ ራስህ ጠላት ነህ ላንተ ነው የምታገለው አንተ ራስህ ጠላት ነህ ኢትዮጵያ ውስጥ ያሉ የታጠቁ አካላት TPLF አሁን የደበት ያለው መንገድ ስለማናውቅ እንተው የTPLFን ኤክስክሉድ አድርገን የፋኖም የኦላም አካላት የህዝብ ፍላጎት ፋኖ እንደዛ ነው የሚለው ዛውስ ብዙ መግባት አልፈልግም ለህልውና ይል የኦሮሞ ህዝብ ጥያቄን ይዘን ነው ምንንቀሳቀሰው የሚሉ ናቸው ኦላዎች ከዛ ተነስተው ከዛ ጃንክሽን ተነስተው ግን የኦሮሞ ህዝብ ጥያቄ እንደናባው እንደነካፋው ወደ ፖለቲካው ምህዳር አምጥቼ ተከራክሬ ታግዬ ህዝቡን አነሳስቼ ወደ ስልጣን መጥቼ ያንን አስፈጽምለታለሁ የሚል ሳይሆን እዛው ኦሮሞ ህዝብ ውስጥ መሳሪያ የያዘውን አካል መንግስትን የሚደግፉ መንግስት ስትራክቸር ውስጥ ያሉትንም እርምጃ እየወሰድኩባቸው ነው የኦሮሞ ህዝብ ፍላጎት ማስፈጸሙ የሚለው ስለዚህ ሰፖርት ሙሉ የለው የሚዋጋው አካል ኦሮሞ ላይክ ለሌላው ተልኮ ባንዳ ሆኖ ምናምን ልትለው የምትችል አይነት ኦሮሞ ደግሞ አይደለም አውቶኖሚ ተሰምቶት የኔ ነው ፋይናሊ ሪኮግኒሽን አግኝቻለሁ በኢትዮጵያ ትርክት ውስጥ ራሴን ያያየሁኝ ነው እንደሌላው ባለጊዜ ወይም ደግሞ ብዙ ተጠቃሚነት ባይኖር እንኳን ራሴን ማይበት ነው ሞር ሪስፔክት ያያየሁ ነው ፍንፍኔ ላይ የራሴን ነገሮች ያያየሁ ነው ሪቻና ከብራለሁ ቋንቋዬ የተነገረ ነው ሞር ኦር ለስ ጥያቄዎች አሉ አሁን የፌደራል ቋንቋ መሆን አለበት የኦሮሚኛ ቋንቋ የሚለው የፍስራ ቋንቋ በጣም የምደግፈው በህርተኝነት የሚባለው ይሄ ያው ተበላሽ ስም ነው አዳዊነትም በህርተኝነትም መጥፎ ስም ተሰጥቷቸዋል እኛ ሀገር because abuse ስለምናረግ ነው abuse አድርገናቸው እንጂ ትክክለኛ በህርተኝነት expiration date ሁሉ አለው expiration date አለው ማለት የራሱን ባህሪ ቀይሮ አዳፕት አድርጎ ሀገራዊነት ውስጥ የሚገባ ነው ከዚህ በፊት ነክተነዋል እና ዝም ብሎ የሌላውን ጥቅም የሚጫን ሌላውን የሚጠላ ዘረኝነት አይደለም ብሔርተኝነትና ዘረኝነት የተለያዩ ነገሮች ናቸው ብሔርተኝነት በዚህ ማንነት ዙሪያ ያሉ ጭቆናዎች ግፎች ትክክለኛ ሆኖ አሰራሮች ይስተካከሉ ብሎ ሲያበቃ ሲስተካከሉ ደግሞ የት እንደሚገባም የሚያውቅ ነው ሀገራዊነት ይሆናል እነኚህም ይስተካከሉት እኔ ወጥቼ የራሴ ሀገር ሲሆን ነው ሚል ብሔርተኝነት ከሆነ የራሱ ሀገር ሲሆን ያኔ ሀገራዊነት ይሆናል ራሱ by default because
ነው ሀገሩ ወጥቷል መውጣት የሚባል ሚቻል አይደለም በእኛ አካሄድ እዚሁ ሀገር ውስጥ ግን እነኚህ ጥያቄዎች ይመለሱ የሚል ከሆነ ሲመለሱለት ኢትዮጵያዊነቱን አዳፕት አድርጎ ያለበትን ሀገር እንደ ፌደራል መንግስት አዳፕት አድርጎ ኢትዮጵያ የኔ ነች ህጓም ጥያቄን መልሷል ህገ መንግስቱም ይወክለኛል መንግስቱም መንግስቴ ነው በቃወሙ እንኳን በፖለቲካ ቦታ ይዛለው የሚል መንፈስ አዳፕት ማድረግ አለበት ትክክለኛው ብሔርተኝነት ጤነኛ ነው ለሌሎች ህዝቦችም ቦታ ያለው መስተጋብር የሚያስብ እንጂ በሌሎች ላይ ፍላጎቱን ሊተገብር የሚሄድ መሆን አይችልም ማለት ሶ አሁን ያለው ሂደት ጦር መሳሪያን አስቀደመ because እነኚህን ስቴፖች አልፈ ኖርማሊ ጦር መሳሪያ ሲነሳ በተለምዶ ስኬታማ የሆኑ የጦር መሳሪያ ትግሎች የሚያሳዩት አንድ ህዝብ መጀመሪያ ዩኒፋይድ ሆኖ አንድን ሐሳብ በጋራ ይደግፋል ያንን ሐሳብ ለማስፈጸም በሰላማዊ የፖለቲካ መንገድ እንደማይቻል መንገድ ሲዘጋጋበት ምርጫ ማግኘት እንደማይችል ወከል እንደማይችል በጠየቀ ቁጥር ጉዳት እንደሚደርስበት አፈናና ጭቆና እንዳለበት ሲያይና እነኚህ ነገሮች ሲረዳ እንደ ህዝብ because አብሮ ስለሆነ ኦሬዲ ሰፖርት ስለሚያደርገው ሐሳቡ እንደ ህዝብ ተነስተው ዲሞንስትሬት ያደርጋል ተቃውሞ ሰልፎች ያደርጋል ገበያ ቀባ ያደርጋል ህዝባዊ የሆነ እንቅስቃሴ ያደርጋል ይሄንን በጉልበት ለማፈን የሚደረግ ነገር ብዙ ጊዜ አይሳካም ከተሳካና ሰፊ ህዝብ ከመውተ ከታሰረ አፈናው ጫናው ከጨመረ ያኔ ከዛ ውስጥ ወንዶቹ ወጣቶቹ ሴቶቹ ይወጡና መሳሪያ ይዘን ይሄን ጉዳይ እናስፈጽማለን ይላል ህዝቡ በሙሉ ልቡ በግልጽም ቢናገር ባይናገርም ሰፊው ህዝብ በሙሉ ልቡ ያንን ሰራዊት የራሱ አርጎ ይቆጥራዋል ይደግፈዋል ያበላዋል ያጠጣዋል ያ ሰራዊት በእንክብካቤ ነው የሚያዘው የሚዘርፍበት የሚያገትበት አይደለም አንድ በደል የሚደርስበት ሁኔታ አይኖርም because እነሱ በፖለቲካ ሞክረውት በህዝብ ንቅናቄ ሞክረውት ያልሳካላቸው ነገር ህይወቱን ከፍሎ ሊያሳካላቸው ይወጣ አካል ስለሆነ እንኳን ሊዘርፋቸውና ካንገታቸው ሀብላቸውን በጥሰው አውጥተው ነው የሚሰጡት ወሰድ ነው የሚሉት የቲፒኤልኤፍ ላይ ያየነው በፊት የነበረው አይነት ማለት ነው ከደርግ ጋር የነበረው ትግል ጋር immediately እንደዛ አይነት consolidated የሆነ support ውጭ ሀገር ያሉ ሰዎች ምናቸውንም ህይወታ ስጋቸውንም ሸጠው ለዛ ድርጅት እናረጋለን because የሞከርናቸው ነገሮች እንደ ህዝብ በጋራ ተንቀሳቅሰን አላማው ትክክል ይሁን አይሁን ደዝም ያለ እንደ ህዝብ ተንቀሳቅሰን ያጣነውን ነገር የሚያስመልሱልን ልጆቻችን የሚለው ነገር አለ 2018 የሆነው ይሄ አይደለም አሁን ብዙ ጊዜ ኦላን የሚደግፉ ሰዎች ስታናገር ወደ ኋላ ሄደው እነንትና ጦር መሳሪያና የለሞቅልጦ ከዛ በፊት ጦር መሳሪያ ያነሱበትን ዘመን ይነግሩሃል ከዛ በኋላ ተላዩ የመንግስት ለውጦች ነበሩ አሁን ያለው የመንግስት ስትራክቸርና በመለዘናው ጊዜ የነበረው የመንግስት ስትራክቸር ኮምፕሊትሊ የተለያየ ነው ሴኩሪታይዝድ የሆነ ትላንትና ነው እንደዚህ ስታወሩ ነበር ካንድ ባልጀራዬ ጋር በጣም ቲክታክ ላይ ከመልተዋውቅ ሲነግረ ነበር የደንነት አካሉ እንዴት እንደነበረ እና ሐሰን ሺፋን እኔ በአጋጣሚ ሆኖ በቅርበት ፊት ለፊት ቁጭ ያውቻቸው ማቁ ሰዎች ናቸው ብዙ ጊዜ በህዝብ በፐብሊክ የማይታወቁ ናቸው የማዕከላዊ ኮሚቴ ሰዎች የማይታወቁ ምን ያህል ኢንቮልቭመንት እንዳላቸው ምን ያህል ኮንትሮል እንዳላቸው ጫፌ ላይ እና ያሲናም እንደዚህ የኦሮሚያ ክልል አስተዳዳሪ የሆኑ ሰዎች ጆሮአቸውን ተይዘው ነው ፒካፕ ውስጥ ገብተው የሚሄዱት ትንሽ ነገር ካጠፉ ምንም አይነት ነገር ሐሰን ሺፋ ማለት የፖሊስ አዛዥ የፌደራል ፖሊስ ነው እና የዋታ ያ እንዴት ሴኩሪታይዝድ እንደሆነ እንዴት ዶሚኔትድ ቲፒኤልኤፍ ዶሚኔትድ እንደነበረ ታውቃለህ ይሄ እየታወቀ ኦዴድ ውስጥ ያሉ ሰዎች ከውስጥ የተለያየ ነገር ያደርጋሉ ይደግፋሉ ያው የተላላኪነቱ የሚባለውን ስራም ይሰራሉ ሲያዙ ደግሞ ይደበደባሉ ከፈለጉ ይባረራሉ ከሀገር ይወጣሉ በደንብ ካስፈጸሙና ሌላ ፖለቲካ ካልነካኩ ደግሞ እንደፈለገው ረግጠው እንዲገዙ ደግሞ ይተዋሉ በዚህ ዘመን ህዝቡ ሙሉ በሙሉ በሚባል ደረጃ ራሳቸው ኦዴዶችም የኦሮሞን ህዝብ እንቅስቃሴ የኦሮሞን ህዝብ ትግል ይደግፋሉ ሶ የመጀመሪያው ስቴጅ በፖለቲካ በመናምን መረራ እና ሌሎቹ መሳቂያ እየተደረጉ ፓርላማ ውስጥ ምርጫ ላይ ምንም ነገር እንደሌለ 97ም ከዛም በኋላ በምርጫ ይሄ መንግስት እንደማይንቀሳቀስ አይ ከዛ የማስተር ፕላኑን አዲስ አበባ ላይ ነበርውን የማስተር ፕላን ተቃውሞ የኦሮሞ ህዝብ ሲንቀሳቀስ ኦህዴዶች በከፍተኛ ሁኔታ ይደግፉ ነበር በኋላ በኩል ሰፊው ህዝብ ይደግፍ ነበር ውጭ ያለው ውስጥ ያለው አንድ ነው ድምጹ ይሄንን የቲፒኤልኤፍ መሪ ሆነውን ኢሃዲግ መንግስት መጣል አለብን የሚል ስሜት ኦሮሞ ህዝብ ውስጥ 50-50 60-50 እንደዚህ አሉ 60-40 አልነበረ ሙሉ ድጋፍ የነበረው ሙሉን ደግፈው የነበረ ነው እና ጀዋራ ሙትከን ማን የትም ሂድ መውረድ አለበት ይሄ መንግስት ጠላታችን ነው የኦሮሞ ጠላት ነው የሚሉናቸው
ኦፒዲዮዎችም ሼምፉል ይሆኑ። ውጭ ሀገር ሲመጣ አንድ ሰው ኦፒዲዮ ነኝ ብሎ ማይናገር ያፍራል። ለምን? የዚህ የኦሮሞ ጠላት የሆነው አካል አስፈጻሚ ነኝ ብሎ ስለሚያምን እንዳመጸ ሲታወቅ ብቻ ነው የሚከበረው። አሁን ያለው ኮምፕሊትሊ ኦፖዚት። ሶ ያንን ፕሮሰስ ሁለተኛው ስቴጅ ላይ የህዝብ ንቅናቄ ተደረገ። በዛ ውስጣዊ አሬንጅመንት ኢህአዴግ ተፈጠረ። ቲፒኤልኤፍ ከውስጡ የወጣበት ሞር ኦፒዲዮ እና ብአዴን ዶሚኔት የሚያደርጉት በተለይ ኦፒዲዮ ኦን ታፕ የሆነበት ስትራክቸር ተፈጠረ። እሱ ተቀይሮ አሁን ብልጽግና የሚባል ወጥ የሆነ ኦርጋናይዜሽን ተፈጠረ። እዛ ውስጥ የኦሮሞ ልጆች ጥሩ ቦታ አላቸው፣ ኢንክሉዲንግ ፕራይም ሚኒስትር። ሌሎች እንደሚሉት የኦሮሞ መንግስት የምትለው ሴኪሪቲ እንትኑን ሄደ ማየት ትችላለህ። ሁሉ ነገር ውስጥ አማራ ምን ያህል ውክልና አለው ብለህ ብታይ ይገርምሃል። እንደውም ብዙ ጊዜ ኦሮሞዎቹ የአማራ ተኮር የሆነ መንግስት ነው አብይ ኦሮሞ አይደለም ብሎ ኮምፕሌን የሚያደርጉበት ምክንያት ስብጥሩ ወደ አንድ በኩል ያዘመመ አይደለም። ግን ደግሞ ከኦፒዲዮ የመጣው የብልጽግና አካል ደግሞ አቅም የሌለው እና ቦታ የሌለው ደግሞ አይደለም፣ በጣም ቦታ ያለው ፊንፊኔ ውስጥ፣ አዲስ አበባ ውስጥ ሰፊ የሆነ የኦሮሞ ህዝብ ቫሊዩ የሚደረግበት ነገር ይታያል። አንዳንዶች ዲስኮንፈርት እስኪሰማቸው ድረስ እንዲያደረጋችሁት ምናምን ብሎ መጥፎ ነገር እስከመናገር ይደርሳሉ። ብዙ ቦታ ታያለ። ቋንቋውን በጣም የሚናገረው ብዙ ልጆች ኢንቮልቭ ናቸው ኦሮሚያ ውስጥ ሙሉ በሙሉ። እኔ ሽመልስ አብዲሳ እስከማውቀው ድረስ ከጠቅላይ ሚኒስትሩ ጋር ባለው ግንኙነትም ሆነ ከማንኛውም አካል ጋር ባለው ግንኙነት አውቶኖሚ የጎደለው መንግስት አይደለም። ሽመልስ አብዲሳ መንግስት 100% ኦሮሞ ዶሚኔትድ፣ ኦሮሞ ኮንትሮል የሆነ ራሱን በራሱ የሚያስተዳድር ክልል ነው። ከፌዴራል መንግስቱም ጋር ያለው ግንኙነት ከሌላ የኦሮሞ ተወላጅ ከጅማ አካባቢ ከመጣ ጠቅላይ ሚኒስትር ጋር ነው ዲል የሚያደርገው። ከሌሎች ህዝቦችም ጋር ጥሩ ግንኙነት። ይህንን አይነት ሌላ ህዝብ መጥቶ ተጭኖብኛል የምትለው አይነት አለ። ሲስተሙ የመጣው ከድሮ ኢምፔሪያሊስቲክ ከነበረው ሲስተም የወረደ ስለሆነ ተፋሰው የመጡ የአሰራር ጉለቶች፣ የአሰራር ጫናዎች እና በደሎች አሉ። ቋንቋውን ስቲል ሪጅናል እና ከዛ ያልዘለለ እንዲሆን አድርጎታል። ኢትዮጵያን እንደ ኢትዮጵያ ኦሮሞ የኔ ነች እንዳይል በሄደበት ቦታ የፌዴራል ኢንስቲትዩሽን በቋንቋው አያስተናግዱም። በጣም ቫሊድ ጥያቄ፣ በጣም ቫሊድ ጥያቄ። ይሄ ይመለስ። እኔ በዚህ አንጻር ብሄርተኛ ነው። እንደ ብሄር የኦሮሞ ብሄር ብቻ ሳይሆን ዛሬ የአማራ ብሄር አማርኛ የማይነገርባት ኢትዮጵያ በአማርኛ ቋንቋ ሄዶ መስራት የማይችልባት ቢሆን ኖሮ ለአማራም ብሄርተኝነት እደግፋለሁ ይህንን አቅጣጫ። በሌሎች ነገሮች ዛሬ ያሉት የአማራ ህዝብ ጥያቄዎችን እንደምደግፈው ማለት ነው። በራሴ እንዴት እናስፈጽመው የሚለው ላይ ነው የምንተጣጣው ከሁሉ ጋር። በህዝባዊ ንቅናቄ ደረጃ ተመለሰ። ኢቭን ቲፒኤልኤፍ በነበረበት ዘመን ጦር መሳሪያው ጋር ሳይደርስ ቢኮዝ ኤርትራ ነበር ፎር ዘ ሞስት ፓርት የተወሰኑ ትንንሽ ጋንታ ግሩፖች ወለጋና ጉጂና እንደዚህ አካባቢ የነበሩ በጣት የሚቆጠሩ ሰዎች ካልሆኑ የታጠቀው ኃይል ኦነግ ነበረ። ኤርትሪያ ነበር፣ ውጭ ሀገር ነበር የሚኖሩ እና የታጠቀ አካል በሌለበት ባዶ እጁን ያለ ህዝብ ቅድም ያልኩ ሶስት ስቴጅ ወደ ትጥቅ ከመደረሱ በፊት በሁለተኛው ስቴጅ ላይ የፖለቲካው እንደማይሰራ በሁለተኛው ስቴጅ ላይ አፈረሰው። አሁን ያለው ደግሞ ከዛ የቀለልና የላላ ነው። ሊፈታ የሚችለው የአሁኑ በመጀመሪያው ስቴጅ ዊችዝ መንግስት ሳይወድ ጦር መሳሪያ ከሌለ ሳይወድ የምን ተፍረቱንም ሆነ ይፈቅዳል። ለምን? ሰበብ የለውም። ጦር መሳሪያ የለ። ከኦሮሞ ህዝብ የተወለዱ ሰዎች ቦታ ይዘው ባሉበት ሁኔታ ለስልጣኑ ብቻ ሲል የፖለቲካ ተቃዋሚ የሚበድል የሚጨቁን ከሆነ በፍጹም የማይሰራ የራሱ አካል ያፈርሰዋል። ኦሮሚያ ውስጥ ያለው አካል ራሱ መንግስት ስትራክቸር ውስጥ ያለው አካል ያፈርሰዋል። ለምን ቢባል ጦር መሳሪያ የላቸው፣ ሊገሉህ አይፈልጉ። ምን አርጉ ብለህ የፖለቲካ ተቃዋሚ ታፍናለህ ይላል። ኢንተርናሽናል ኮሚኒቲ አብሮት ይቆማል። የሚቀጥለው ስቴጅ የህዝብ ንቅናቄ ነው። ግፋ ቢል ህዝብ ንቅናቄ ድረስ ነው የሚሄደው። ግን በፖለቲካ ሊፈታ የሚችልበት ለዚህ ነው የኦኤልኤፍ መሪዎች በፖለቲካ የበሰሉ የሚባሉት እንዳለ በሰላማዊ ትግል ውስጥ የተካተቱት ሙሉ በሙሉ ሰምተን የማናውቃቸው ስሞችን የሰማነው 2018 ወጣቱ የታጠቀው አካል ወደ ትጥቅ ትግል ሄደ። የትጥቅ ትግል የሚጠይቀውን ሁለቱን ስቴፖች ኮምፕሊትሊ ኦቨር ዘሎት ማለት ነው፣ ኦቨርራይድ አድርጎት ሄደ ማለት ነው። ይሄ ኦቨርራይድ ምን እድል ፈጠረ? በሰላማዊ መንገድ ሄጄ የኦሮሞን ህዝብ ጥያቄ ይዤ በፖለቲካ ኮምፒት ላደርግ እችላለሁ ብሎ አምኖ ሰፊ የሆነው የፖለቲካ እውቀት ያለው ታዋቂነት ያለው ሰፖርት ያለው ከአምሳ ዓመት በላይ የትግል ቦታ ያለው እንደ ኤልፍ ያሉ የኦሮሞ ህዝብ ሃይማኖት በላቸው ከፖለቲካ አልፎ የኦሮሞ ህዝብ የትግል ስራ ውስጥ ሲግኒፊካንት የሆኑ ማንም ሊወዳደራቸው የማይችለው ሄደው
ኢሬሌቫንት እንዲሆኑ አደረጋቸው። ለምን? ጦር መሳሪያ በወጣበት ይዘት ካንተ ጋር ተመሳሳይ ባንዲራ ይዞ ካንተ ጋር ተመሳሳይ ስም ይዞ ጦር መሳሪያ በተመዘዘበት አንተ በፖለቲካ የምታደርገው ጫና በፍጹም ሊኖር አይችልም። ቢኮዝ አፍሪካ ውስጥ ነው ያለው የመንግስት አካላት ያንን ባንዲራ ለጥፈው አንድ ሬዲዮ እጅ ላይ አስገብተው ሊጥሉ ይችላሉ ስቤት። እና በጣም ብዙ ነገር ወደ ሰላም እንዲመጣ በሚደረገው ጥረት ላይ በነገራችን ላይ አመስጋኝም መሆን አንዳንዴ ጥሩ ነው። ለረጅም ጊዜ እኔ በጣም ከፍተኛ ሁኔታ እንዳልከው አሁን ስም ከመጥራት ጀምሮ በሺ የሚቆጠር ሰው ነበር የሚከታተለው። ሶስት ተከታታይ የታንዛኒያው ውይይት በሚደረግ ጊዜ በተጓዳኝ ቲክታክ ላይ ሩሞች አዘጋጅቼ የኦላ ደጋፊዎች እና የመንግስት ደጋፊዎችን የማወያይበት ሰፊ ሩም ነበር፣ ሶስት ተከታታይ ክፍል። እና በዛ ጊዜ አንደኛው ሌላኛውን በራሱ ስም እንዲጠራው የማስገደድ ነገር አደረግ ነበር። የመንግስት ራሱ ከድርጅት ጋር የሚሰሩ የኦላም እንደዛ ቅርበት ያላቸው ሰዎች ነበሩ የሚወያዩት፣ አራት አራት ሰዎች አድርጌ ከሁለቱም። እና ይሄኛው እንትን ሲለው ያኛው እንዲመወራረፍ ነበርና እሱን የማስቆም አንደኛው ወደ ሰላም የሚወስድ ነገር ነው። ሁለተኛ መንግስት መደላደል መክፈት አለበት። የትረስት ዴፊሲት ስላለ የታሰሩ ሰዎች ፍርድ ቤት ለቋቸው እስር ቤት ውስጥ ያሉ ሰዎች ይለቀቁ የሚል ነገር በጣም እናስተጋባ ነበር። አሁን በቅርብ ጊዜ በተለይ ፕሮሚነንት የሆኑት የፖለቲካ ፓርቲ መሪ የሆኑ ሰዎች ተለቀዋል። ይህንን ስናይ ዊ ሃቭ ቱ ሴ ጥሩ እርምጃ ይቀራል። ብዙ ነገር የታሰሩት እነኚህ ብቻ አይደሉ። የተዘጉ የድርጅት የሆነ ዶክተር መረራ የሚናገሩት አለ፣ የተዘጉ አሉ፣ እነሱ ተጣርተው ይከፈቱ የሚለውን ነገር እናደርጋለን። ግን ደግሞ በዛ በኩል ጦር መሳሪያ ይዞ የሚንቀሳቀስ አካል ባለበት የፖለቲካ ምህዳሩ ሙሉ በሙሉ ይከፈታል ብሎ ማሰብ ቅዠት ስለሚሆን ያገኘነውን እያመሰገንን መንግስት የተሻለ እንደገና እንዲህ አይነት እርምጃዎችን እንዲያጠናክር እንገፋለን። ግን አይሆንም፣ መቼም አይሳካላችሁም ሲባል የነበረ ነው፣ ሆኖ እያየነው ነው። አሁንም ቀጥለው ሌሎቹም እንዲፈቱ፣ ድርጅቶች ያላቸውን ቢሮዎች እንዲከፍቱ ቁጥጥር እያደረጉ እናበረታታለን። ቢኮዝ ወደ ሰላም የሚመራ ትረስት የሚፈጥር ነገር ስለሆነ ፊው ሄድኩበት እንትን እንዲሆን ብዬ ነው። የማጠቃለያ ጥያቄ ነው ያለኝ ከዚህ አንጻር። አሁን እኔ የማየው የተቃርኖ ገብቷል ወይ የኦሮሞ ፖለቲካ ውስጥ እንደ ፓራዶክስ ወይም ምናምን ተቃርኖ የምትለው ነገር፣ ለምሳሌ በአንድ በኩል አንዳንድ ሰዎች ትራንስፎርሜሽን እየተካሄደ ነው የኦሮሞ ፖለቲካ ውስጥ ብሎ የሚሉ አሉ። የኦሮሞ ፖለቲካ ውስጥ የኦሮሚያ ክልል አለ አጠቃላይ የኦሮሞ ፖለቲካ ትራንስፎርሜሽን፣ ለምሳሌ እና አምባሳደር ሌንጮ ባቲ ከዚህ በፊት ሲያነሳ የነበረው ዲኮንስትራክት ያደረግነውን ሪኮንስትራክት ያደረግን ነው የሚለው ስሜት እንደ ትራንስፎርሜሽን ይወሰዱታል። ሶ የትርክት ለውጥ አለ ብለው የሚያስቡ ሰዎች አሉ። ዊዝ ዋን ሳይድ ለምሳሌ ኢትዮጵያን ኦውን የማድረግ በኦሮሞ ፖለቲካ ውስጥ ነው እያልኩ ያለሁት፣ በኢትዮጵያ ቢሎንግ የማድረግ ህገ መንግስቱን ኦውን የማድረግ እንደውም አሁን ባለው ፖለቲካ የህገ መንግስቱ የበላይ ጠባቂ ሆኖ እየወጣ ያለው የኦሮሞ ፖለቲካ ሳይድ ያለውን በህገ መንግስት ወይም ሞት አይነት ስሜቶች ትመለከታለህ። እነ አቶ በቀለ ገርባንም ሰብቻቸው ነበረ፣ ወደ ህገ መንግስታዊ ስርዓቱ እንመለስ ነው መፍትሄው ሲያነሱ የነበረው ኦቦ በቀለ። ሶ በአንድ ሳይድ ትራንስፎርም የመሆን ኢትዮጵያን ቢሎንግ የማድረግ ህገ መንግስቱን የመጠበቅ ነገሮች፣ ሁለተኛ አሁንም በፖዘቲቭ ሳይድ ኦኬ የኦሮሞ ጥያቄዎች ምንድን ናቸው ብሎ ደግሞ ዋን ቱ ስሪ ብሎ አስቀምጦ እነዚህ ጥያቄዎች እየተመለሱ አይደለም ወይ የሚል ደግሞ ትመለክላል። ስትራክቸራሊ ነው እያልኩ መዋቅራዊ ጥያቄዎች ነው እያልኩ ያለሁት መዋቅራዊ ጥያቄዎች ኦሮሞ ህዝብ ሲያነሳቸው የነበሩ ጥያቄዎች በሚል ለምሳሌ ቅድም ያልከው የራስን በራስ ማስተዳደር አሁን አምኖ እኔ እንዳልከው ሽመልስ አብዲሳን የህወሓት ሊድ የሚያደርገው ነው ቢሉኝ እስቃለሁ። እኔ ኦር ደግሞ ማዕከላዊ መንግስት ላይ የመጣ ደመቀ መኮንን ወይም አሁን ደመቀን የተካው ተመስገን ጥሩነህ ያው ኦሮሞ ስለሆነ ብዬ ነው አብይ እሱ ነው ሊድ የሚያደርገው ቢሉኝ ይገርመኛል። አብይ ሊድ ካደረገው ያው አብይም ኦሮሞ ነው በሚለው ውስጥ ሊገባ ስለሚችል ማለት ነው። ሶ አስተዳደሩን ኦሮሞ ማስተዳደሩ ጥያቄ ውስጥ የሚገባ አይደለም። የአስተዳደር ዲሞክራት ነው፣ ጨቋኝ ነው፣ ገዳይ ነው፣ እሱ ሌላ ጉዳይ ነው። ግን ኦሮሞን ኦሮሞ ነው የሚያስተዳድረው፣ ምስለኔ አይደለም እያስተዳደረው ያለው ኦሮሚያ ክልል ላይ ነው እያወራሁ ያለሁት።
የሚለውም ነገር አይ ቲንክ ጥያቄ ውስጥ ሊገባ አይችልም። አንድ ሰሞን ያብይን ኦሮሞነት ጥያቄ ለማስገባት ነበረ እና አይ ዶንት ኖ የነ ሽመልስ ጥያቄ ውስጥ ይግባ ይግቡ ባላቅም ያ ነገር የለም። አሁን ሶ የኦሮሞ ሰዎች ነው የሚያስተዳድሩት በመርጫ መጡም አልመጡም። አንድ ይሄ ተመለሰ ጥያቄ ራስን በራስ ማስተዳደር የሚለው ጋር በመርጫ ባይሆንም ያ አይነት ነገር አለ። የኦሮሞ ጥያቄዎች ለምሳሌ የቋንቋ ኦፍ ኮርስ ኢሹ ሆኖ ወጥቷል። ሌትስ ሴ አፋን ኦሮሞን የፌደራሉ የስራ ቋንቋ ማረግም አንዱ ጥያቄ ሆኗል። ግን አሁን ያለውስ መንግስት ይሄን ጥያቄ ኦን አላደረገውም ወይ ብለ ደግሞ ልታነሳ የምትችለው ነው። ኢንክሉዲንግ የፌደራሉ ብልጽግና የኦሮሞ የአፋን ኦሮሞ የፌደራሉ ቋንቋ መሆን አለበት የሚለው ላይ ኢሹ አለው ወይ? ኔጌቲቭ የሆነ ኢሹ አለው ወይ? የማስፈጸም ፍጥነት ሊለያይ ይችላል። እስካሁን በህገ መንግስት ስላልተቀየረ የአዲስ አበባ ኢሹ ልታነሳ ትችላለህ። ሌሎች ከኦሮሞ ህዝብ ጥያቄዎች ጋር የተሳሰሩ ጥያቄዎች አሁን ያለው መንግስት ኦን አድርጎታል የሚሉ ነገሮች ታያለ። ስለዚህ ሌላኛው አካል ምንድን ነው ሊጠይቅ የሚችለው የሚል ጥያቄ በዚህ በኩል ይነሳል። ይሄ አንደኛው ሳይድ ነው አያና እኔ ከገመገምኩት በፖዘቲቭ ሳይድ ማለት ነው። በሌላ በኩል በሌላኛው ወገን ደግሞ ይሄ መንግስት የኦሮሞ መንግስት ነው፣ ጠቅላይ ሚኒስትሩ ኦሮሞ ነው፣ ከሌ ኦሮሞ ነው፣ ከሌ ኦሮሞ ነው፣ የኦሮሞማ መንግስት ነው የሚል ደግሞ ትመለከታለህ። ይሄ አሁንም ድረስ በሰፊው ያለ ነገር ነው። እኔ እንደውም ይሄ ነገር ሄዶ ሄዶ የኦሮሞን ህዝብ ከዚህ አባባል ጋር እንዳያሰልፈው ስጋት አለኝ ከሆነም ማለት ነው። ቢኮስ ባልከው ቁጥር እየገፋኸው ስለሆነ ማለት ነው። ስለዚህ ይሄም የሚመጣው ነገር አለ። እነዚህ በፖዘቲቭ ማለት በዚህ በትራንስፎርሜሽን ውስጥ ልናነሳቸው የምንችላቸው ነገሮች ናቸው። ዲ ኦፖዚት ደግሞ አሁንም ቢሆን የኦሮሞ ጥያቄ አልተመለሰም። አልተመለሰም ብቻ ሳይሆን የኦሮሞ ህዝብ ጭቆና እንደውም ጎልቶ ጭቆናው ወጥቷል። ከማንም ዘላይ በድሮንም የሚዘንብበት ግድያም ይፈጸምበትም ነፃ እርምጃም ይወሰድበት የታየውም ኦሮሚያ ነው። ሶ ስቃይ ውስጥ ያለ ህዝብ ነው፣ መከራ ውስጥ ያለ ህዝብ ነው፣ ነፃነት የጠማው ህዝብ ነው የሚለው ደግሞ በዚህ ሳይድ ትመለከታለህ። የፕሮፌሰር መራራንም ስሰማው ነበር የነበረው በጣም በቁጭት ውስጥ ሆነ የኦሮሞ መንግስት ሲሉ ተናዶ የተናገራቸው ነገሮች ናቸው። ከማን በላይ እስረኛ ያለው ኦሮሞ አይደለም ወይ? በድሮን እየተደበደበ ያለው ኦሮሞ አይደለም? የኔ አካባቢ እኮ ሰሞኑን አደጋ ነበር የተወለድኩበት እያለም ሲያነሳ ትሰማዋለህ። እና ኢዜር ኒ ትራንስፎርሜሽኑ ነው ያቀዘቀዘው ወይስ ምንድን ነው የሚለው ላይ እንደው እንደ ማጠቃለያ የምታነሳው ነገር ካለ በተቻለ መጠን አጠር አድርገው። የናሬቲቭ ለውጥ ወይም ደግሞ ይሄ ጀነራል ያለው ናሬቲቭ ሽፍት አለ የሚለው ጥሩ ነው። ባይዘው ናሬቲቭ መቀየር ሁለት ሶስት መንግስት ተቀይሮ ናሬቲቭህ የማይቀየር የፖለቲካል አጀንዳ አፕዴት የማይሆን ከሆነ ቆመህ ጠቅላላ ጉባኤ አድርገህ መገምገም አለብህ። ሞተህ ሊሆን ይችላል እንደ ድርጅት። ቢኮዝ ላንዱ ሽፍት እያደረገ ላንድስኬፑ ሽፍት እያደረገ መንግስት እየተቀየረ ፖሊሲ እየተቀየረ የህዝብ አስተሳሰብ እና ብስለት ደረጃ እየተቀየረ ያንተ የፖለቲካ እሳቤና አቅጣጫ አተ ኮር ያለ ነገር አለ፣ ኮር አይዲዮሎጂ። ከዛ በዘለለ ግን ያለው ትርክት የማይስተካከል የማይለወጥ አዳፕት የማያደርግ ከሆነ ዲስኮኔክት ይኖራል። ቼክ መደረግ አለበት፣ አፕዴት መደረግ አለበት። ጀነራሊ የኦሮሞ ፖለቲካ እንዳልኩ በሶስት አቅጣጫ የሚመራና የሶስት አቅጣጫ ስላለው ራሱን የቻለ ሽፍት አለው። መንግስት ውስጥ ያለው አካል ሞር ኢምፓወርድ ነው። በከፍተኛ ደረጃ ኢትዮጵያንስት ነው። በከፍተኛ ዘ ኒዮ ኢትዮጵያንስት ነው የሚምለው። ይሄ ኦልድ ጋርድ እና ኒዮ ኢትዮጵያንስት ምለዋለ። የኦልድ ጋርድ ኢትዮጵያንስት ሞስትሊ አሁን ባዶ ቤት የቀረው ነው። በጣም ጥቂት ነው የቀሩት። ከሳይለንት ማጆሪቲ ውስጥ ይኖራሉ እንጂ ብዙዎቹ ወጥተው የአማራ ናሽናሊዝም ውስጥ ገብተዋል። የኦልድ ጋርድ ኢትዮጵያንስት ማለት ነው። ኢትዮጵያን ኢትዮጵያዊነት የሚል ነገር ያቀርቡልህና ውስጡ እንዳትነካው ነው የሚሉ። ውስጡን እንዳትነካው ዝም ብለህ ዋጠው ነው የሚሉ። ኢትዮጵያዊነት ይባላል፣ እስከ ዛሬ ተሰርቶ አልቋል፣ እንዳትከፍት እንዳትነካ ዋጥ ነው የሚሉ። ለምንድን ነው እንዳትከፍት እንዳትነካ የሚሉ? እዛ ውስጥ ሴት የሚያደርገው ስታተስ ኮ አለ። የጀነራል ያለውን ሄጅሞኒየስ የሆነውን ሌሎች ህዝቦች ትሪት የተደረጉበትን የመስተጋብር ችግሮቹን እንዳለ አሁን ባለበት ይዞታው ፍሪዝ አድርገ ነው በዚሁ ይቀጥል የሚለው ከሌላ ኢንትረስት አንጻር ነው። ምክንያቱም አማርኛን
ይህ ጨቋኝ የነበረው አካል አማራ ህዝብ አድርጎ የሚሳለው ስዕል በጣም ነው የሚቃወመው። የአማራ ህዝብ ሊጨቁን አይችልም። ህዝብ እንደ ህዝብ ሊጨቁን አይችልም። ሲጀመር የሚጨቁን ከህዝብ ውስጥ የሆነ አካል ነው። ከህዝቡም ውስጥ ምን ያህል ነበረ ብለህ ስታስብ በጣም ጥቂት የሆነ ሌሎች ህዝቦችም ያሉበት ከኦሮሞም ከወላይታ ከተለያየ ቦታ ያሉበት ንጉሠ ነገሥት ስትሆን ውስጡ ነገስታት የነበሩበት ሂደት ነው። ግን የገቨርንመንት ስትራክቸሩ ዲዛይኑ ሴንተር አድርጎ የሚሰራው አማርኛን የመላው ኢትዮጵያ ቋንቋ የማድረግ የመንግስት ቋንቋ የማድረግ የቤተ እምነት ቋንቋ የማድረግ አሰች ካልቸሩም ራሱ አሁን አማራ ክልል የምንለው አካባቢ ላይ ወይም ደግሞ የአማራ ካልቸር የምንለው ኦቨርዌልሚንግሊ የኢትዮጵያ ካልቸር ይሄ ነው፣ ባይ ዲፎልት የኢትዮጵያ ካልቸር ይሄኛው ነው ብሎ አስሎ በስነ ልቦና በተለያየ መንገድ በቴሌቪዥን በሬዲዮ በትርክታችን ውስጥ በአስተሳሰባችን ውስጥ እስከዛሬም ድረስ ያለ ያንን አይነት ስሎ የመጣ ነው። ስለዚህ ይሄ እንዳይንቀሳቀስብኝ ዘግቼ ሊያዘው እንዳይንቀሳቀስ ፖዝ እናድርገው የሚለው ነው የበፊቱ ኢትዮጵያኒስት፣ ይሄ ኦልድ ጋርድ ኢትዮጵያኒስት። አሁን ያለው ኢትዮጵያኒስት ኢትዮጵያ ሌላ ሀገር ሆናለች፣ ተሻሽላለች፣ ተቀይራለች፣ ለሌሎች ህዝቦች ቦታ የምትሰጥ ናት። ኢትዮጵያዊነት ማለት ድሮ የምናውቀው እኛ በጣም ጥቂት የሆኑ በብዛት ወደ ክርስትና ወደ ኦርቶዶክስ ክርስትና እና ወደ አማራ ከእናተ ጋር ወደ ኖርዘርን ካልቸር የሚጠቁም የነበረው ትርክት ሪሼፕ ተደርጎ ሁሉን ህዝብ ያካተተ ነው። ዛሬ ስናወራ ስለ ኢትዮጵያ አባገዳ እንላለን፣ አደሲቄ እንላለን፣ ወላይታ እናነሳለን፣ ሲዳማ እናነሳለን። አንዳንዴ ሰፋ ሰፋ ያሉትን ህዝቦች ላለማስቀየም ብለን እንነካካለን እንጂ ኢትዮጵያ የሚባለው ስዕል በዚህ አይነት በንግግር ሊገለጽ የሚችል አይደለም። ሰፊ ብሔር ብሔረሰቦች፣ ብዙ ባህሎች ያለበት አጥንተን ያልደረስንበት ስብጥር ነው ወደሚለው ነገር መተናል የሚለዋለ። ይሄ ነው ዘንዮ ኢትዮጵያኒስት። ይህንን እናጠናክር፣ ይሄ ነው መቀጠል ያለበት። ህብረ ብሔራዊ ነን፣ በመፈቃቀድ አብረን ሀገር የመሰረትነን የሚለው ማለት ነው። ይሄ አዲሱ ኢትዮጵያዊ የሚባለው እዚህ ውስጥ በስፋት የመንግስትን ሰፖርት የሚያደርገውና የመንግስት አካል የኦሮሞ ፖለቲካ ኢን ገቨርንመንት ሪያም እዚህ ውስጥ ገብቷል፣ አምኗል፣ ገዝቷል፣ ዩኒቴሪነት ይታይበታል የሚል ስሜት አለ። አሁን በሌላኛው በኩል ያለው ደግሞ ይሄ ምኒልክ የነደፈላችሁ ማስተር ፕላን ውስጥ ሄዳችሁ ገብታችኋል እናንተ ይላል። ለምን? ቢኮዝ ቱ ኤርሊ ነው የገባችሁት። ኦሮሞነት ይዛችሁ ብገቡም ህብረ ብሔራዊነቱን ብታንጸባርቁም ቋንቋችሁን ብታከብሩም ስለ ባህላችሁ ብታወሩም ስቲል ግን የገባችሁት ያልተሟሉ ጥያቄዎችን እነኚህ ሳይመለሱ እንዴት ትገባላችሁ የሚል አካል አለ። እሱኛው አካል ደግሞ የሚያቀርባቸው ነገሮች ስቲል እኮ ፌቨር የሚያደርገው ካልቸራችን እነኚህ ነገሮች ነው፣ ስቲል ቋንቋችን በዚህ ደረጃ ነው ያለው የሚሉ ነገሮች አሁን መንግስት ደግሞ ገዝቶታል ቋንቋውን፣ ፌዴራል የማድረጉን ነገር መንግስትም አዳፕት አድርጎታል ትላለ። ኮምፕሌንቱ እዛ ላይ ያለው አንደኛ ዝም ብሎ ዝም ለማስባያ ያህል ገዛው እንጂ ይህም ሁሉ ፖሊሲ ሲያስፈጽም አንድ እርምጃ እንኳን በዛ አቅጣጫ አልተራመደም ጥናት ተደርጓል ከማለት ባለፈ ነው አንደኛው ኮምፕሌንት። ሁለተኛው የኦሮሞ ህዝብ በመሬት ስፋቱ፣ በሀገር ግንባታ ተሳትፎ፣ በህዝብ ብዛቱ በዚህ ጉዳይ ላይ ባደረገው ቀጥተኛ የሆነ ትግልም ሰፊ ድርሻ ኖሮት ሳለ ይሄ የመንግስት ይሄ ፓርቲ አዳፕት ሲያደርገው ይህንን ኢሹ ግን ዋተር ዳውን አድርጎ ይህን ጉዳይ ጥያቄ አድርገው ፌዴራል ቋንቋ ይሁን ብለው ጥያቄ አቅርበው የማያውቁ ህዝቦችን የእነሱንም ቋንቋ አንድ ላይ ያስገብቶት ለማስፈጸም ኮምፕሊኬት እንዲሆን አምስት ቋንቋ አድርጎ ኢንስቴድ ኦሮሞ ሬኮግናይዝ አድርጎ የኦሮሞ ህዝብ አቅጣጫ እንደሆነ ሬኮግናይዝ አድርጎ እሱን አዳፕት በማድረግ ፋንታ ሶማሊኛውን ጠይቆ አያውቅም፣ ሶማሌ ፌዴራል ስራ ቋንቋ ይሁንልኝ የሚል የሶማሌ ህዝብ እንቅስቃሴ ኖሮ አያውቅም ነው የሚሉ። ስለዚህ ዋተር ዳውን ለምን ማድረግ ፈለገ? ለምን ለማስፈጸም ናይትሜር እንዲሆን አድርጎ ሌሎችንም አብሮ ማስገባት አጀንዳ ውስጥ አጀንዳውን ከዛ በኋላ ኮምፕሊኬትድ ራሱን የሚያስር አድርጎት ባክ በርነር ላይ ጥሎት ቁጭ አድርጎታል። ፎከሱ አይደለም ነው ቫሊድ የሆነ አርግመንት፣ ግን አትሊስት አዳፕት አድርጎታል። አትሊስት ይህን ተናገርክ ብሎ እያስቸገረ እያሰራ አይደለም፣ እዚህ ላይ እየዘመተ አይደለም። ሶ ኢትዮጵያ ውስጥ ያለው ሁለት የፖለቲካ ህገ መንግስታዊ ጥያቄ በመሆኑስ ጊዜ አይፈጅም እንዴ? አሁን እኮ ብድግ ብለህ ከዛሬ ጀምሮ የኦሮምኛ የአፋን ኦሮሞ የፌዴራል የስራ ቋንቋ ይሁን ማለት አችልም። የህገ መንግስት ለውጥ ይጠይቃል። በግልጽ ተቀምጧል። የህገ መንግስት ለውጥ የስራ ቋንቋ ነው ተብሎ እና ህገ መንግስቱ የሚለወጥበት ደግሞ የራሱ ፕሮሰስ አለው ህገ መንግስት ላይ ፖይንቶች እና ያ ራሱ ለምንድን ነው የማይታየው? ሌሎቹን መጨመርህ አንድ ጥያቄ ሊሆን ይችላል። ዳውን ለማድረግ ነው ወይስ ህብረ ባህላዊነቱን ለማስፋት ነው
የሚል ጥያቄ ለታነሳት ይችላል ያከራክራል እሱ ከኮስትም አንፃር ኢኮኖሚካል ቤኔንትንም አንፃር ልታዩት ይችላል አሁን ግን ይሄ ጥያቄ ህገ መንግስታዊ ጥያቄ በመሆኑ ከዛሬ ጀምሮ እኔ ወይ የበላይ ስለሆንኩ እንዴ ስለሆንኩኝ ሌላውም ሳያምንበት ቀርቶ እኔ ፎር ዛት ማተር በማየው ነገር አንድነት የሚባሉት ፓርቲዎች ወይም ሀገራዊ የሚባሉትን ፓርቲዎች የአፋን ኦሮሞ ወይም ኦሮምኛ ቋንቋ ነቤ የሥራ ቋንቋ የሚሆን የሚላይ ልዩነት አልሰማውም በነገራችን ከአንድነት ፓርቲ ጀምሮ ከፈረሰው ምንድነው የ97 ላይ ነበረው አሁን እነ ኢዜም ፓርቲዎቹ ብቻ ሳይሆን ሌላ ጊዜ ለመወረፍ የሚቸኩለው የቲክታክ ፖለቲከኛም ጭምር ሲይን አይቀወም ስለዚህ እንትኑ ኦሬዲ ማህበረሰባዊ መግባባት ያለበት ጥያቄ ነው ይሄ ጥያቄ አው እሱንም ለፖለቲካ ለመስሪያ ነው የሚጠቀምበት ኮማንኛውም አካል አይደል እንዴ? እንትኑ ግን መጽደቁ ግን ህገ መንግስታዊና ህገ መንግስታዊ ፕሮሰስ ይጠይቃል ነው ያልኩት። እሱ ህገ መንግስታዊ ፕሮሰስ ነው ፕሮሰሱ አንቀጽ 5ን ማሻሻል ይጠይቃል አንቀጽ 106ን ማሻሻል ይጠይቃል ህገ መንግስታዊ የሆነ ስራ ነው የሚጠይቀው ህገ መንግስት የሚሻሻለው ደግሞ በአንቀጽ 54 55 መሰረት አይ ቲንክ 154 155 መሰረት ራሱን የቻለ ሂደት አለው ማዋቅራዊ ሂደት አለው ራሱን ይቻላል ከሄዳለው ራሱ ይሄ ነገር ቢጀመር ራሱ ዛሬ ተብሎ ዛሬ የሚደርስ አይደለም በዛ አቅጣጫ ገን የተሄዱ ትርምጃዎች በጣም ጥቂትና አጥጋቢ አይደሉም የሆነ የፖለቲካል ዳኬቱ ላይ የሆነ ነገር ቼክ ለማድረግ የተሰራ ነው የሚል አርጊመንት ነው ተወሰነ ቫሊዲቲ ያለው ግን ትጠቀምበታለህ ብዙ ጊዜ አንተ ብታገኘው ይሄን ነገር የመጀመሪያ ቀዳሚ ስራ አርገት ታስፈጽመዋለህ ወይ የሚለውን ነገር ቼክ ለማድረግ ታንዛኒያ ላይ ያደረጉት ምድርድር ላይ ይህን ጉዳይ እንደመደራደር ያርገው አቅርበውታል የሚለው ራሱን የቻለ ባለቤቱ በልቡ ሊመልሰው የሚችል ጥያቄ ነው አይደለ ለፖለቲካው አጀንዳ ግን ቫሊድ የሆነ ሰፊውን ህዝብ ሊነካ የሚችል ስለሆነ በሁለቱም በኩል የራሱ የሆነ ጥያቄ አለው ቢኮዝ እሰራዋለሁ ብለ ቢሮ ውስጥ ሆነ ሲጀምር ይሄ መንግስትም ባይ ዘ ወይ በተቻለ መንገድ ይህንን የሚሳልበትን ስዕል ዲፍሌክት ለማድረግ ይሞክራል ምን ማለት ነው ይሄ የኦሮሞማ ኦሮሞ ምናምን የሚባል ትርክት የሚሰራበት ሌላውን ህዝብ በተለይ የአማራውንና የተጋሩን ህዝብ ኢሪቴት ለማድረግ ይሄ ባለተራ ኦሮሞ የሆነ መንግስት ነው የሚለውን ስዕል ለመሳል የሚደረገውን ቫሊዴት ላለማድረግ በተቻለ መጠን ኦሮሞ ብቻ ፎከስ ያደረጉና የኦሮሞ ህዝብ ጥያቄ የሆኑ ነገሮች ላይ ታርጌትድ የሆነ ስራ ከመስራት ሊታቀብ ይችላል ብዬ ጠረጥራለሁ which shouldn't be ግን ሊሆንም ይችላል ራሱ ጥርጣሬ ነው so at the end of the day እነኚህ ነገሮች ሊመለሱ የሚችሉት በሰላማዊው መንገድ በሚደረግ ፕሬሸር የፖለቲካል ፓርቲዎች በነጻነት ህዝቡን አሳምነው ይሄንን አጀንዳ መወዳደሪያ አድርገው ህዝቡ አዎ ሊያመጡልኝ ይችላሉ ኢትዮጵያ ውስጥ የትምቦታ ሄጄ በአፋን ኦሮሞ ልገለገል የምችልበትን የፌደራል ሲስተም ሊያስተካክሉልኝ ይችላሉ ሞር ኢትዮጵያዊ ሊያርጉኝ ይችላሉ ምን ማለት ነው ኢትዮጵያን ኦሮሚያ ውስጥ የታጠረ የፖለቲካ ሐሳቤ ወጥቶ ነገ አዋሳም ሲሄድ ባህር ዳርም ሲሄድ የትም ቢሄድ የፌደራል መስሪያ ቤት ውስጥ አፋን ኦሮሞ ተናጋሪ ከሆንኩኝ ምህዳሬ ሰፋ ማለት ነው ኢትዮጵያ ሙሉ በሙሉ ከአንዱ ጥግ እስከ ሌላ ጥግ ድረስ ኢትዮጵያ እኔን በቋንቋ ልታስተናግድ ፍቃደኛ የሆነች ፌደራላዊ ሀገር ነች የሚል ስሜት ይፈጥርልኛል ፖለቲካው ላይ ኢንክሉሲቭ ይሆናል የሚለው ስሜት አመጣልሃለሁ ብዬ ምልክቴ ጭልፋ ነው ወይ ማንደጃ ነው ብዬ እወዳደርና እኔ መጣለሁ ሚለው ስራ ላይ ወይም ደግሞ ህዝብ አስተባብሬ ፖለቲካል ፕሬሸር አድርጌ መንግስት እኔ ጭልፋዬን ይዤ እንዳልመጣ ራሱ እዚህ ጋር መስራት ያለበትን ነገር እንዲሰራ አስገድዳለሁ የሚለው ማለት ነው ይሄ የፖለቲካ ምህዳሩን ዘግቶ ያለው ጠመንጃ ክላሽ እዚህ ውስጥ ሲገባ ወደዛም የምንሄድበት መንገድ አለ የበለጠ ያሉንን ነገሮች ወደ ማጣት ነው የምንሄድ ያሉንን ነገሮች ከሰላማችን ጀምሮና እሱ እንግዲህ ያው ያስተያየት ልዩነት ነው ግን በጦር መሳሪያ እናስመልሳለን እነኚህ ነገሮች ማለት እኔ ይሄ የራስን እድል በራስ መወሰን የሚባለው ሁለት አይነት ነው አንዱ ራስን ማስተዳደር ነው which የኦሮሞ ህዝብ በዚህ ሰዓት አለው ግን ይሄ መንግስት አልመረጠም የሚመርጠው ሌላ ነው ካለ ራሱ መመረጥ ነው ያለበት በጦር መሳሪያ ደግሞ መመረጥ የለም ማስገደድ ነው ያለው so ስቲል እዛ ነው የሚብራቸው ፕሪስክራይብ ኤቭሪ ሁሉም ቀስት የሚያመለክተው ወደ ሰላማዊው ትግል ሂዱ የሰላማዊው መዳር አስፉ ነው የሚለው በጣም መሰረ አስቀምጥ ነው የሚለው ሁሉም የጥያቄዎች መልስ የሚያመለክተው at the end of the day ሌላኛው የራስን ድል በራስ መወሰን ደግሞ ራስ ሰልፍ ሩል ወይም ሰልፍ አድሚኒስትሬሽን ሰልፍ ዲተርሚኔሽን የሚባለው ደግሞ ሰልፍ ዲተርሚኔሽን ደግሞ
የኦሮሞ ህዝብ አስ ኮር ኳስቸን በህጋዊ ማዕቀፎቹ በህዝብ ተወካዮቹ ውስጥ በኩል ማምጣት ነው ያለበት። በኤሌክትድ ኦፊሻል ነው የሚቀርበው ይሄ ነገር። ምን ማለት ነው? በሰላማዊ ይሄኛው ወደዛ ወደ ሰላማዊ ወደ መመረጥ ነው የሚወስደው። At the end of the day መንግስት የፖለቲካ የምርጫ ማዳሩን ከፍቶ ይሄ ሐሳብ ያላቸው ሰዎች ተወዳድረው አይ ኦሮሚያ ራሷን የቻለች ሀገር መሆን አለባት ብሎ የሚያምኑ ሰዎች ይሄን ሐሳብ የሚያራምድ ድርጅት ካለ ነው የለም በነገራችን የለም። አንዳንድ ትንሽ ወላን የሚደግፉ ሰዎች ሰሞኑን ቀጠሮ ይዤ ነበር ጠፋብኝ አንድ ከነሱም ጋር በቅርበት ይሰራልች ስቲን ነጋገር ፖለቲካውን ከ19 73ቱ ጀምሮ ማኒፌስቶዎቹ እንዳሉ አሉኝ። አዲስ የወጣው ሚኦላ ማኒፌስቶ አለኝ። ይሄ ፕሪሽ ማኒፌስቶ የሚባለው የለም እንደዚህ አለ ነገር መገንጠል የሚባለው ነገር የለምና አንድ ወዳጅ አለኝ ኖርዌይ ምንም እንደው የቱ ጋር ነው ያየኸው ለመሆኑ ኤርሚያስ ይሄ እስከ መገንጠል የሚል ነገር ብሎ ሲጠይቀኝ ነበር። አዳማጭ ስለሆነ አዳምጣል። አዎ መገንጠል የሆነ የሆነ አሻ ሚዲያ መሰለኝ የኦሮሞ ጥያቄዎች የሚል ተከታታይ ፕሮግራም እየሰራ ነው። ሚዲያውን ከተሳሳትኩ ይቅርታ ጠይቃለሁ። በጣም ጥሩ ፕሮግራም ነው። ወደ አሁን አራተኛ ነው ምናምን እንግዳ ደርሰዋል። የኦፌኮን አምጥተዋል፣ ኦነግን አምጥተዋል፣ የኦሮሞ አክቲቪስት አምጥተዋል። ሚዲያውንም በዛው እንትን ሪኮግናይዝ ለማድረግ ፈልጌ ነው። ሶ ተከታታይ እየሰሩ ያሉት ፎር ዋን መንዝ የኦሮሞ ጥያቄዎች ምንድን ናቸው የሚለው ላይ እየሰሩ ነው። እና አንድ የኦነግ የህዝብ ግንኙነት ኃላፊ ጠርተውት ነበር። የህዝብ ግንኙነት ኃላፊ ያው ነው። እና ምንድነው ሲጠይቁት ጋዜጠኛው እስከ መገንጠል ለምን ትላላችሁ ሲለው ኖ እኛ የት ነው ያየኸው መገንጠል የሚል የራስን እድል በራስ ይወስን ነው እንጂ ያለው እኛ መገንጠል የሚል ስቴት ያደረግነው ነገር የለም ብሎ በይፋ ሲናገር ሰምቼዋለሁ። እና እኔ ተከታታይም አነሳሁት ይሄ ነጥብ ህገ መንግስታዊም ደግሞ ባይ ዘ ወይ ህገ መንግስቱ አንቀጽ 39 ንዑስ አንቀጽ 5 ላይ መሰለኝ ንዑስ አንቀጽ 39 ንዑስ አንቀጽ 3 ወይ 5 በግልጽ ያስቀምጣል። ደፍሮ እንደውም መገንጠል የሚለውን የሚጠቅሰው ህገ መንግስቱ የማንደሱ ሞኖን እኛ አላልንም ነው የሚለው እሱ የኦሮሞ ህዝብ የራሱን እድል በራሱ ይወስን ህዝብ ይወስን እንጂ ያልነው የመገንጠልን እንትን አላልንም ይላል። እንግዲህ የለም በተለይ አሁን ያለው የኦላ ደግሞ በጣም ግልጽ በሆነ ሁኔታ አንድ ጓደኛ ያለ የኦላን መጀመሪያ ጀምሮ ሰፖርት ያደርግ የነበረ ብዙ ሰው እንደውም እንደለማት ቲም ለማን በሰፖርት በሚያደርግ ጊዜ ጀምሮ ወደዛ አቅጣጫ ያለቀቀ በጣም የቆየ ነው እና አሁን ኖዋር ቲም ቀረብ ብሎ ነው የሚሰራው። ስሙን ዲስክሎዝ ማድረግ አልፈልግም እና ማኒፌስቶ መጀመሪያ እንደወጣ 2023 የኦላን ብሪፍ ማኒፌስቶ አይቶ ይሄው ኖዋር ተጻፈልህ የኖዋር ማኒፌስቶ ነው አለኝ እና ያው እሱ መቀለዱም ነው። ሞር ኦር ለስ እንዴት አድርገን ወደ የኦሮሞ ህዝብ ፍላጎት በኢትዮጵያ ማዕቀፍ ውስጥ እንዴት እንተርጉም የሚል ነገር ነው ያለው እንጂ ይሄ ምንጣ ምናም የሚለው በእውነትም እብደት ነው። ፖለቲካ ትንሽ የምታውቅ ከሆነ የማይታመን የማይሞክር ነገር ነው እና እሱን እዛ እንተወው። ለማንኛውም ይሄ ሽፍቶች መኖራቸው ትክክል ነው። አሁን ትልቁ ጋሬጣ ያለው የኦሮሞ ፖለቲካ እያንዳንዱ ቀስት መንገዶች ሁሉ ወደ ሮም ይወስዳሉ እንደሚባለው መንገዶች ሁሉ እየጠቆሙ ያሉት ጦር መሳሪያን ከዚህ ውስጥ አውጣ ነው የሚሉት። የፖለቲካል ምህዳሩን ያጠበበው እሱ ነው። የህዝብ ዋነኛው ጥያቄ እሱ ነው። የፖለቲካ ጦር መሳሪያ አውጡልንና በፖለቲካ ትፍቱ ነው። ወደፊት ለመራመድና ጥያቄዎችን ለማስመለስ በኢትዮጵያ ውስጥ ያለንን ትክክለኛ የሆነ ፖዚሽን ይዘን ከሌሎች ህዝቦች ጋር አብረን ሀገር መስርተን ሀገር ሰርተን የምንኖርበትን የህገ መንግስት ማሻሻያዎችን በምክክር የተመሰረቱ የፖለቲካ እርማቶችን እነኚህ ሁሉ ለመስራት ጦር መሳሪያ ኢዝ ዘ ሮንግ ሜዲሲን መርዝ ነው እየወሰድን ያለ ነው መድኃኒት ብለን አያዋጣም የሚል ነው እንደኔ እይታ። ብዙዎችም እንደዛው ነው የሚያዩት እና ህዝቡ ይሄንን ተረድቶ ከዚህ የሚጻረርና እውነት ጦር መሳሪያ መድኃኒት እንደሆነ የሚያሳይ ያለፈው 5 ዓመት 6 ዓመት ተሞክሯችን የህዝቡ ለቅሶ ፖለቲካ የምናደርገው ትንታኔ እኛ ብቻ ሳንሆን አዋቂ ጠቢብ የሚባሉት እንዳለ ሙሉ ተሰብስበው የሚናገረው ይሄንን ሆኖ ሳለ ለምን ይሄን እምቢ ማለት እንደ አማራጭ እንደተወሰደ እና ስሜት መር ከሆነው ፖለቲካ እንዲወጣ በጽኑ እየጎተጎትን ያለ ነው። ተመልሰው ወደ ሶስተኛው ዙር ምክክር እንደሚሄዱልን ተስፋ እናደርጋለን። እዚህ ላይ እንጠቅለው ወደ ሌሎቹም እንሂድ። ቅር እንዳይ አዲስ ማለዳ ይባላል ሚዲያው ለጠየቃችሁኝ ሰዎች ሄዳችሁ ይዩት። አዲስ ማለዳ ነው የሚባለው። ተከታታይ 4 ፕሮግራም አይቻለሁ። ከኦነግ ጋር፣ ከኦፊኮ ጋር፣ ከኦሮሞ አክቲቪስት ጋር የተያያዘ እና አይ ቲንክ መሰረታዊ ጥያቄዎች የሚጠየቅበት ስለሆነ
ሰብስክራይብ አርጓቸው እኔ አላቃቸውም በዚህ ማለት ፕሮሞት ያረጋቸው ሳይሆን በቃ እንደ አይነት ስራ የሚሰራ አካል ማገዝ ያስፈልጋል ብዬ ነው ማለት ያሳ ፖለቲካ ላይ ትኩረት የሚያደርጉ ስለዚህ አዲስ ማለዳ ነው የሚባለው ወደሚቀጥለው ፖይንት እንሄዳለን ግን እንደው አንተን ሳልጠይቅ እንዳላልፍ እንደ አንድ በዲያስፖራ እንደሚኖር ኦሮሞ ተወላጅ የኦሮሞ እንቅስቃሴ ዲያስፖራ ላይ ምንድን ነው የሚታይ? እንደው አጭር ነገር የምትነግረኝ ነው ሪሊ ምንድን ነው ኢንክሉዲንግ ሚዲያዎቹ ለምንድን ነው የተቀዛቀዙት ሚዲያዎቹ? እኔ የመራራንም የፕሮፌሰር መራራንም የዲያስፖራ ጉዞዎች አይቼ ነበረ ትንሽ ይሄ ኤድመንተን የሚባለው ጋር ደመቅ አርጎ አይቻለሁ ደመቅ ደማቅ ነበር ኤድመንተን ምን ያህል ሰው ነው ስብሰባው ላይ ብዙ አላየሁም ግን በጣም የተቀዛቀዘ ነገር ነው ያየሁትና የኦሮሞ ፖለቲካ ዲያስፖራ ላይ ምንድን ነው የሆነ ያለው? የዛ ውጤት ነው ብለህ ታስባለህ? እንደውም ፕሮግራም መራራ ምን አሉ? ህዝቡ ወደ ፖለቲካው ለመመለስ ከፍተኛ ፍላጎት እንዳለበት ተመልክቻለሁ ይላሉ። ኤድመንተንን ማዕከል አድርገው የሚያነሱትም ስለ ኤድመንተን ነው ፕሮፌሰር መራራ። እና ዲያስፖራ ይሞቃል ይቀዘቅዛል ግን ዋይ ሚዲያው መዳከም ነገር መለከታል የኔ ግምገማ ነው እሱ። ሶ ዲያስፖራ ላይ ምረው ምታየው የመጨረሻ አጥያቄ ኮሌክቲቭ ኤጀንሲ በፖለቲካው ዙሪያ ሊኖረን አልቻለም። እኔ ዶክተር መረራን በጣም ሰፊ ህዝብ ወጥቶ እንዲያያቸውም እንዲያናግራቸውም ፈልጋለሁ። በሳል ፖለቲከኛ ጀኒውን የሆኑ የፖለቲካም ሰው ስለሆኑ ረጅም ጊዜ የድሮ አለቃም ስለሆኑ ሊሆን ይችላል እሳቸውን በጣም ህዝቡ እንዲያያቸው ፈልጋለሁ። ግን ብዙ ሊያያቸው የሚወጣው ህዝብ የኦሮሞ ሲምንትን የሆኑ አይከን የሆኑ ትልቅ የፖለቲካ ትግል ያደረጉ ሰው ናቸው ከድሮ ጀምሮ እና እሳቸውን ሰፖርት ለማድረግ መውጣትና የፖለቲካል ሀሳቡ ላይ ዩኒፋይድ የሆነ ኤጀንሲ መኖር የተለያየ ነገር ነው። እሳቸው እየመሩ ያሉት ድርጅት ፖለቲካ ላይ ዩኒፋይድ ኤጀንሲ ኤንድ ሰፖርት ኖሮ ሳይሆን ዛሬ እዚህ ቢመጡ እኔ ያለሁበት ከተማ እኔ እወጣለሁ እኔ ሄዳለሁ ፖለቲካቸውን የሚቃወማቸው አይደሉም። ብዙ ጥሩ ነገር አይባቸዋል። በፊትም ያመንኩበት በልጅነቴም ያመንኩበት የፖለቲካ ሀሳብ ያለው ድርጅት እንደመሆኑ መጠን አሁን አብሬያቸው ባልሆንም ማለት ነው። ግን ካለኝ የፖለቲካ ድጋፍ አይደለም የሚሄደው። ኦቦ መረራ እዚህ ሲመጡ እሳቸውን ሄዶ ሰፖርት ማድረግ፣ ምን ያህል የተወደዱ እንደሆኑ ማሳየት፣ ሰራውንድ ማድረግ፣ ይህንን ማሳየት ጥሩ ነገር ነው። ከዛ አንጻር ነው ማየው እንጂ ከፖለቲካው አንጻር በጣም ሰፊው ህዝብ የተሰላቸ ነው። ቢኮዝ ከፍተኛ አሻጥሮች ተሰርተዋል። እንዳልኩ ነው ሁለት ስቴጅ ጃምፕ አድርጎ አርማሪክሊ ጦር መሳሪያ የተነሳበት። ያ ጦር መሳሪያ መነሳት ደግሞ በፖለቲካ ከማንም ይልቅ በዛ ክልል ላይ በፊት ኦፒዲዮ ብለን የምንጠራውን አሁን የኦሮሞ ፒፒ ስትራክቸርን ነው የረዳው። ከማንም ይልቅ የተጎዳው ህዝቡ ነው። በሁለተኛ ደረጃ ወላ ነው የረዳው። አንደኛ ተጠቃሚ በፖለቲካው ከሆነ መንግስት ነው። ከዛ በጀነራል በኪሳራ ግን ካሰብ ነው ወላ ከፍተኛ አትራፊ ሆኗል። መንግስትም ደግሞ የተጎዳው የለውም መላይክ ነው ከሞላ ጎደል የተጠናከረ ነው። ህዝቡ ግን በጣም ተጎድቷል። እኛን አክሳሪ የሆነ ስቴፕ ነበር የተወሰደው። ለምንድን ነው ሚስጥሮች አሉ የሚለው መግባት አልፈልግም። አሁን በተለይ እንዲህ አንድ ሰዓት በላይ ካወራን በኋላ በጉዳዩ ላይ ግን ህዝቡ አሻጥሮቹንም ያየበት ከጃሻል ዶማ የሆኑ ብዙ አይነት አካሄዶችን መንግስት ውስጥ ሆነው ከነዛ ጋር የሚመሳጠሩ እነዚህ ውስጥ ሆነው ከመንግስት የሚመሳጠሩ ማታ አንዱ የሚዘርፍ ቀን አንዱ የሚዘርፍ ማገት፣ ማንገላታት፣ መግደል ምንም ከዝንጀሮ ቆንጆ ምን ይመራርጡ አይነት ነገር አይቶ ብዙ ነገሮችን አይቶ ህዝቡ ዲስካሬጅ የሆነበት ፖለቲካል ሪፕሬዘንቴሽን እንደሌለው እና ለስልጣን ጥም ያላቸው እና ከኦሮሞ ተወልደው በስልጣን ፍላጎታቸው ላይ እርስ በርስ የሚገዳደሉ እምቢ ያሉ ልጆቹ እንደሆኑ አይነት ስሜት በስፋት አለ። በተለይ የተማረው እሊቱ ጤነኛ አእምሮ ያለው በቀላሉ እንትን ማትለው ማለት ነው ይሄ የማይወበራው በቀላሉ የማይቆጣው አካል ሴንቲመንቱ ትንሽ ተረጋግቶ ሪዝናብል የሆነው አይቶ አንገፍግፎት ሰብሰብ ያለበት ይዘት አለ። ከዛ ባለፈ ሰፖርት የሚያደርጉ አሉ ቀጠን ቀጠን ብለው ኮሚኒቲውን ጭምር የከፈለበት ኮሌክቲቭ ኤጀንሲውን እንደ ኦሮሞ ብሎ የሚቆምበት የነበረው ህዝብ ነው። የፖለቲካ ድጋፉ ምንም ሆነ ምንም እንደ ኦሮሞ ይሄ አይገባም ብሎ መቆም የሚችልበትን ግራውንድ ያሳጣው እዛ ኦሮሞ መካከል የተፈጠረ ስፕሊት የመረበ
እንደመፋሰስ የፈጠረ ስፕሊት ሲያመጣ ከዚህ የሚችለው ሪፍሬን አድርጓል። ኦልሬዲ ገብቶ የተነካከሰው ደግሞ በስሱ እዛው የተነካከሰ ነው ያለው። ስለዚህ ለዛ ነው የተቀዛቀዘ ነገር የሚታየው። እና ፖለቲካው ቫይብረንት እንዳይሆን መሳሪያ መሀሉ ላይ ገብቶበት ከአንድ ቤተሰብ ከዝን የሆኑ ሁለት ልጆች ሸዋ ውስጥ ያቻለው በአንድ ሳምንት ልዩነት የተቀበሩበት በሁለት በኩል አንዱ የመንግስት የታጠቀ አካል አንደኛው የኦላ የታጠቀ አካል ሆኖ ከአንድ ቤተሰብ አንድ ግቢ ውስጥ ለሁለቱ በሁለት ሳምንት ልዩነት ድንኳን የተጣለበት ነው ቤተሰብ ውስጥ። እና ይህንን ስለሚያውቅ ህዝቡ ምን ብዬ ደግፈዋለሁ? እኔ በርታ ቀጥል ብለው ነገ ወንድሜ ነው የሚሞተው ማንኛው ነው ቢኮዝ ወንድም ወንድሙ ላይ መሳሪያ አንስቶ ለአንተ ጥቅም እያለኝ የኔ ጥቅም ግልጽ ሆኖ ሳለ የኔ ጥቅም ሊመለስ የሚችልበት መንገድና አቅጣጫም ግልጽ ሆኖ ሳለ ለአንተ ጥቅም ብሎ እኔኑ የሚገድል ባለፈው 5-6 ዓመት ባየሁት ግን እሱ ብቻ የሚጠቀም እሱ ከ2000 ከ3000 50000 100000 የሚገባ የሚወፍር የሚሰፋ የሚያልክ መሳሪያ የሚይዝ እኔ ደግሞ ማልማር ምደፈር ታግቼ ብር የሚጠየቅብኝ ሆኛለሁ። ስለዚህ ሪፍሬን አድርጓል አእምሮ ያለው። ኦልሬዲ የሰከረ እዛ ውስጥ ያለ ጥቂት አካል አለ እንጂ የለም ሰው እንደዚህ እንደነው በመረራ ሌሎች ሰዎችም ሲመጡ የምንወዳቸው ወተን ሰፖርት ልናደርግ ይቻል። በፖለቲካ ግን ህዝቡ ከፖለቲካ አፒታይቱ እንዲርቅ ኮሌክቲቭ ኤጀንሲ እንዲያጣ አድርጓል። ይሄ ሌላኛውም ሪዝን ነው፣ ወደ ሮም የሚያመራ ሌላ መንገድ እና ያ። ኦኬ፣ በጣም ጥሩ ቴንክ ዩ አያና፣ በጣም ጥሩ አይ ቲንክ ለሰዎች ለመወያያ መነሻ ይሆናል ብዬ አስባለሁ። ተነጋገሩበት። በዚህ ጉዳይ ላይ ሀሳብ አለን አስተያየት አለን የምትሉ ሰዎች ሌሎችም አካላቶች ከኦፌኮም ከኦነግም ሌላም የፖለቲካ አመለካከት ካላችሁ አዲስ ኮምፓስ ክፍት መሆኑን በዚህ አጋጣሚ መግለጽ ፈልጋለሁ። ሀሳብ በማንኛውም መንገድ ይስተናገዳል። ማናስተናግደው ግፋበል ጦርነት እንዲያርግ ምናምን የሚለውን ካልሆነ በስተቀር የሀሳብ ክርክሮችን እናስተናግዳለን እና ኮንታክት ብታደረጉን ደስ ይለናል። አድማጭ ተመልካቾች ላይክ አድርጉ፣ ሰብስክራይብ አድርጉ፣ ሼር አድርጉ። ወደ መጨረሻው ክፍል እንሄዳለን።